ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቀራው ነኝ ዛሬ መጥቻለሁ። ዛሬ እስኪ ወደ ካፍ ያለው ቱፋን ንግባና እንግዲህ ያው የኔ ቻናል እንደምታውቁት ከዘር ከሃይማኖት ነፃ እንደማንኛውም ነፃ ሆኜ በምንም አይነት ጉዳይ ላይ እየገባን እንወያያለን። ስተት የሆነውን ስተት እንላለን፣ ስተት ካልሆነም ተማምረን እናልፋለን አንድ ላይ ሆነን ማለት ነው። እስኪ ከኔ ጋር ኡቹቹቹ በሉ። ምን ማለት ነው ግን? አዎ ምን ማለት ነው? ፊት ከመላእክ ይልቅ ያበራል ማለት ነው። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አሜን በሉኝ በእናታችሁ። አሜን አብራችሁ አሜን በሉ። ፊት ከመላእክ በላይ ያበራል ምን ማለት ነው? በቃ ሰው ነው የምትተክለው፣ ሰው ነው የምትተክለው። አሜን በል። እሺ ተመልሼ መጥቻለሁ። እንግዲህ እንዳልኳችሁ ስሙም ካፍ ያለው ቱፋ ይባላል። እንግዲህ ይሄ ልጅ እንግዲህ አገልጋይ ነበር፣ በፊትም ታቁታላችሁ፣ ዝማሬ አውጥቶ ነበር የኦርቶዶክሶችንም ማለት ነው፣ የኦርቶዶክስ በነበረበት ሰዓት ማለት ነው። አሁን ደግሞ ወደ ፕሮቴስታንቱ ገብቶ ተሐድሶ ይሁን ምን ይሁን ባናቅም አይመለከተኝም። ማንም ሰው የፈለገውን የማመን መብት አለው የፈለገውን። ነገር ግን እኔ የሚመለከተኝ ስለምኑ ነው? ስለ ኃያሉ ስለ አምላካችን ስለ ኢየሱስ ክርስቶስ ብቻ ነው የሚመለከተኝ። እሱ ምንድን ነው? እሱን የሚያንቋሸሽ እሱን እንትን የሚል ከሆነ ያ ማለት እኔንም ነካኝ ማለት ነው። ለምን ጌታዬ አምላኬ ስለ ኃጢአት ስለ በደሌ የሞተልኝን አምላክ ማንም ሰው እንደ ቆሎ ጓደኛው ሲያየው ዝም ማለት አልችልም ማለት ነው። ስለዚህ ወደ እሱ ንግባና እስኪ አንድ በአንድ አሳያችኋለሁ። ፌስቡኩ ድህረ ገጽ ላይ የለቀቀውን ስለ ጥምቀት በዓል የለቀቀውን እስኪ እንስማው ላንብብላችሁ። ኢየሱስ እንዲህ አለኝ ብሎ ነው እንግዲህ ያቀረበው እንደምታዩት ማለት ነው። ትላንት ከኢየሱስ ጋር ጥምቀት ቦታ ሄደን ነበር፣ እንዲህም ብሎኛል። ወደፊትም ምንም በዓል አይቀርም አብረን እንሄዳለን ብሎኛል። ኢየሱስ እሬቻ፣ ጨንበላላ፣ አሸንዳ፣ መስቀል እንሄዳለን ብሎኛል ብሎ እርፍ። እንግዲህ አስቡት፣ ይሄ ከቆሎ ጓደኝነቱ ባለፈ ይሄ የድፍረት ኃጢአት ውስጥ ገብቷል ማለት ነው። እንግዲህ ለስሙ አገልጋይ ነው ብላችሁ የምትቀበሉት ብዙዎች አላችሁ ማለት ነው። ስለ እናንተም እመጣበታለሁ ማለት ነው። ስለዚህ ስለ እሱ ለመናገር ግን ከሆነ ኢየሱስ ክርስቶስን እንደዚህ ብለህ መናገርም እንዲህ ብለህ ሚዲያ ላይ ያውም አገልጋይ ነኝ ብለህ መግቢያ ላይ አይታችኋል እንግዲህ ሲያገለግል ምን ህዝቡ አሜን አሌሉያ ይላል። አባቴ አንዳንድ ጊዜ እዚህ ጋር አይምሮ እኩል ነው የሰጠን። ለማንም የእንጀራ አባት ሆኖ አያውቅም ፈጣሪ አምላካችን ማለት ነው። ለሁላችንም አባት ነው። የአባታችን ደግሞ አስተሳሰባችንን እኩል አድርጎ አይምሮ የሚባል ነገር ስለሰጠን በዛ አማካኝነት እስኪ እንመርምር ስንል ምን አይነት ውስጥ እንገባለን? ይሄው እንደምታዩት ማለት ነው። ኢየሱስ ክርስቶስ በዓላትን ሊያከብር ሳይሆን ወደዚህ ምድር የመጣው ስለ አንተና ስለ እኔ ስለ ኃጢአታችን ስለ በደላችን በመስቀል ላይ ተከንችሮ ሶስት ቀን ሞቶ ሞትን ድል አድርጎ የሄደ አምላክ ዳግም ይመጣል ብለን የምናመልከውን አምላክ አንተ ስለ ምድራዊ ህይወት ላይ ስለፈጠርከው በዓላት ኢየሱስ ክርስቶስ ጋር እያያያስክ መጥቶ ያከብር ነበር። እሬቻ፣ አሸንዳ ምናምን ታየኝ እኮ አሸንዳ ምናምን ማውሌ አንድ አገልጋይ ነው ከሚባል መሆኑ ነው። እኔ እንደዚህ ርዕስም ሰጥቼ ያወራሁት እንጂ ምእመን ይሄ የፌስቡክ ዘላን ምድረ የአእምሮ ጠባብ ቢሆን ኖሮ አልፈው ነበር። ግን ብዙዎች በአንተ ምክንያት እየሳቱ እንደሆነ ሳልነግረ አላልፍም ማለት ነው። በአንተ ምክንያት ማለት ነው። ስለዚህ ወደ ቀጣዩ እንሂድ። በሁለተኛውም እንደገና ደግሞ ያወረደው ደግሞ የኦሮሞ መንፈስ አለብኝ፣ እስኪ የሚያስወጣልኝ ጴንጤ አለ? ኪኪኪኪክ ሳቀና፣ ምድረ ድልብ መሃይም ጸልየህ ተቃውመህ ሞተሃል። የፈጣሪ ያለ ስንቱን ቻለ፣ እግዚአብሔር እኛንስ ብንሆን ስንቱን ቻለ። እንግዲህ አስቡ፣ ድልብ መሃይም እያለ እኔ አንድ አገልጋይ አይደለሁም፣ እኔ አንድ ኃጢአተኛ ነኝ። እኔ ካንተ አመለካከቴ እኔ ካንተ ይሻላል ብዬ ነው ማስበው። ለምን ድልብ መሃይም ምናምን እያልክ ፑብሊት ላይ ወጥተህ እዛ መድረክ ላይ ወጥተህ ኢየሱስ ክርስቶስ እንዲህ ብሎ ነበር እንደዚህ ብሏል፣ ኢየሱስ ክርስቶስ ይፈውሳል፣ የፍቅርና ቀኝህን ለሚመታ ግራን ስጥ ብሏል ምናምን ብለህ ብትሰማኝ ደንቆሮ ነው ምልህ። እኔም ደግሜ ማለት ነው እመነኝ። ለምን እንደው ታውቃለህ? አንተ አገልጋይ ነኝ ብለህ ከዛ መድረክ ላይ ወጥተህ ህዝቡን ላይ ሙድ ከምትይዘው እኔ ይሻላለሁ፣ እኔ ምድራዊ እኔ ኃጢአተኛ ነኝ ብዬ ያመንኩ ሰው ነኝ። ገባህ?
ይሄንን ነገር ማለት አልነበረብህም ማለት ነው። እንቀጥል። ብዙ ማብዛት አያስፈልግም ቪዲዮ። እዚህ ጋር ደግሞ ከኢየሱስ ጋር ሬቻ ይሄንን ጊዜ ማስተዋሻ ነው የሄድን ጊዜ የሬቻ ማስተዋሻ ነው ብሎ ከኢየሱስ ጋር ሄዶ ማለት ነው። እንደዚህ ለብሶ ሄዶ ከኢየሱስ ጋር እንግዲህ እንደዚህ አይነቶቹ ናቸው እንግዲህ መድረክ ላይ ወጥተው የሚያስተምሩን አሜን ምን እንላቸው ማለት ነው። እንቀጥል። እግዚአብሔር ፌደራሊስት ነው ይላል። አጫሉ ከሚሞት 36 አስመሳይ ፓስተሮች ቢሞቱ ይሻላል። እንግዲህ አስቡት። ማንም አገልጋይ የሆነ ሁሉ ማንም አገልጋይ ነኝ የሚል ካለ ስለ ፍቅር ስለ ሞት ሳይሆን መስበክ ያለበት ስለ ህይወት መንገድ ነው መስበክ ያለበት። እዚህ ጋር ምን ሞትን ምን ለምን የሰው ሃይማኖትን መንካት አስፈለገ? ለምንስ አንተ እኔ በማስመሰል ውስጥ ገብተህ እኮ ነው ከኦርቶዶክስ ወደ ጴንጤ ከጴንጤ ወደ ተሐድሶ ገብተህ አሁን የምታብጠለጥለው በሞተ እንዴ? የትኛው አምላክህ ነው ሰውን ግደል ሰው ሲሞት ደስ ይለዋል የሚል አምላክ? ቦታ የተጻፈ ቦታስ የት ቦታ ነው? እንዲህ አይነት ነገሮችን እባካችሁ እሺ፣ መጀመሪያ ያወረደውን እንያቸው። እዚህ ጋር ደግሞ ኢየሱስ ሙዚቃ አይጠላም እንኳን ሰው አይዟችሁ። ኢየሱስ ሙዚቃ አይጠላም። እንግዲህ አስበው ሙዚቃ አይጠላም። እንግዲህ ክብርም ለሚገባው ክብርን ስጡ ይላል። ምንም ይሁን ምንም እኛ ኃጢአተኛ ሆነን ነው እንጂ ሙዚቃ የተባለ እንዳለ ኃጢአት እንደሆነ እናውቀዋለን መጽሐፍ ቅዱስ ላይ ስላለ ማለት ነው። ነገር ግን ክብር መስጠት አንደበት ሊከፈት የሚገባው ለምስጋና የሚገባው ለአንድ ሰማይና ምድር ለፈጠረው አምላካችን እንደሆነ እናውቃለን። ከዛ ውጭ ግን ሙዚቃ ኃጢአት አይደለም ብለህ ህዝቡን ለምንድን ነው ለምን ለሸንተረር ተራራው እንደገና ደግሞ ዳሌዋ ጡቷ ምናምን እያለ እንዲዘፍንልን የፈለግከው? በመንፈሳዊ ልኬት ከለካ ነው ይሄ ነገር የእግዚአብሔር ፍጡር ናቸው እንዳለ ማለት ነው። እግዚአብሔር እሱን የፈጠረውን አምላክ ነው እንጂ ልታመሰግንበት አንደበትን የሚገባው እዚህ ጋር እሱ የፈጠረውን እንድትዘፍንለት ወይም ደግሞ እንድትንለት አይደለም። የሰራው ማን ነውና ነው የሰራውን አምላካችንን ነው ማመስገን የሚገባን ማለት ነው። ስለዚህ እንቀጥላለን። እሺ፣ እዚህ ጋር ደግሞ እንዳልኳችሁ ቅድም የፕሮቴስታንትን 36 ሰው ቢሞት ይሻላል አለ ምናምን። እኔ በብሔር ብሔርህን እኔ ሮማነቴን እመጣበታለሁ። እኔ ስለማንም ብሔርን አይመለከተኝም። ለምን ከዘር ከሃይማኖት ነፃ የሆነ ማለት ነፃ ነኝ እንደ ልቤ እናገራለሁ ስህተት ካየው ማለት ነው። ከዛ ውጭ ግን በኢትዮጵያዊነቴን የማልደራደረው እንጂ ኦሮሞ ሆንክ አማራ ሆንክ ትግሬ ሆንክ ከምባታ ቤኒሻንጉልት ጉራጌ ምን አድያ ሆንክ ምንም የሚጠቅመኝ ነገር የለም። ኢትዮጵያዊ ስትሆን ግን ለኢትዮጵያ ትቆማለህ። ኢትዮጵያዊ ስትሆን ለኢትዮጵያ ህዝብህ መቆርቆርና እንትን ማለት ትጀምራለህ። ከዛ ውጭ ግን የለም እንደዛ ብሎ ነገር። ስለዚህ አሁን ደግሞ ወደ ኦርቶዶክሶች ደግሞ ሲነካ እግዚአብሔር ታቦት ጠርባችሁ አባዙ አላለም ብሎ እግዚአብሔር ታቦት ጠርባችሁ አባዙ አላለም ብሎ ዩቲዩብ ላይ ሌላ ነገር ሲዘብለባብር ነበር። እንግዲህ ምንም ጠረቡ ምንም እኔ ሃይማኖት የሚባል ነገር እኔ አይመለከተኝም። እኔ እምነት አለኝ ከዘፍጥረት እስከ ዮሐንስ ራእይ መጽሐፍ ቅዱስን አምናለሁ። ለምን የትኛውም ሃይማኖት ውስጥ ገብቼ ማብኳት አልፈልግም። አከብራለሁ፣ የማንንም አመለካከት አከብራለሁ። የፈለገ ነገር ይሁን ሁሌ እምላችኋለሁ። ጋድም በሉት ክርስቶስም በሉት ጂሰስም በሉት በኦሮመኛም ሌላም በትግረኛም ሌላ በእኛም ቋንቋ እንኳን በዓለም ቋንቋ ሳይሆን የተለያየ ስያሜ ስጡት። የበላዩን አምላክ የምታመልክ ከሆነ አንተ ትክክለኛ ነህ። በቃ ወደ አንተ እንደዚህ ገብቼ አላቦካም። በቃ ስተት መሆኑ ከገባ ስተት መስሎ ከታየ ትመለሳለ ራስህ ማለት ነው። ከዛ ውጭ ግን እንደዚህ መንቀፍ እንደዚህ ጋጦጥነት የሞላው አገልጋይ ነኝ ከሚል እንደዚህ አይነት አንደበት መውጣት ያስጠላል ማለት ነው። እንቀጥል። ኢየሱስ ክርስቶስን ነው እንግዲህ አሁንም እንደገና ደግሞ የሚሳፈጠው ማለት ነው። ይቅርታ ይጠይቁሃል አለኝ ቅድም ሐዋርያውን ጳውሎስ አግኝቸው ይሄ ሃይማኖተኛ ህዝብ እየተሳደበ አስቸገረህ አይደል? አይዞ ሲገባው ይቅርታ ይጠይቀሃል። ያሳዝናል እኮ። ለማንኛውም ጴጥሮስና ዮሐንስም ሰላም ብለውሃል አለኝ። ተሰናብቸው ወደ ቤቴ ሄድኩኝ። ጴጥሮስና ዮሐንስ ናቸው ሰላም ያሉ? ሐዋርያው ጳውሎስ ጋር ነው የተገናኘኸው?
እንደዚህ አይነት የድፍረት አጥያቶችን ለምን መጽሐፍ ቅዱስ ብለይ ብቻ የተጻፈውን ወንጌልን ስበኩ አይደል እንዴ ያለው ኢየሱስ ክርስቶስ ለመጨረሻ ጊዜ ሊያርክ ሲል ለደቀ መዛሙርቶቹ የተናገረው ቃል ምንድነው? በዓለምም ሂዱ ወንጌልን ስበኩ በአብ ወልድ መንፈስ ቅዱስም ያጠመቃችሁ ደቀ መዛሙርቴ አድርጓቸው አይደላል ብሎ እንትን ያለው እንጂ እንደዚህ ዘላብዱ ተዘለባበዱ ሬቻ ክብር ነበር ምንድነው አሸንዳ ክብር ነበር ምን ያከብር ነበር ብለ ቀበጣጥርልኝ ብሎሃል እንዴ? ምን አለበት በኃጢያት አንተ አገልጋይ ነን ካላችሁና አንተ ምን አለበት እንደኛ አይነቱ ኃጢያት ውስጥ የገባን ሰው በፍቅር ብትመልሱን ምን አለበት? ቃሉ ላይ ያለው እኮ ኃይል አለው አይደል እንዴ? ቃሉ ኃይል አለው ብለህ መሰለኝ ክርስቲያን ሆነ አሁን ስለመ አፍ ቅዱስ ካነበብኩ በኋላ ሌላ እንደ ኦሾ እንዳነበበ ፈላስፋ እምትንበጠራረቅብን። ለምን መመለስ ካለብህ በቃሉ መሰረት ነው መመለስ ህዝብን ያለብህ። ስለዚህ ይሄን ነገር ከግምት ውስጥ ያስገባን በኔ ደስ ይለኛል። እንደኔ ማለት ነው። እንደገና ወደ ቀጣዩን እንሂድ። ወደ ሮሜ ሰዎች ብዬ ስጽፍ ወደ ኦሮሞ ሰዎች ብዬ ያነበበ ጴንጤ ምን እንበለው? ይሄው እንግዲህ ነቆራ አሁን ምን አለበት ነቆራውን ትተን አሁን ይወላችሁ እኔ የማይገባኝ ነገር አንድ ነገር አለ። እባካችሁ እንደዚህ አይነት መንፈሳዊ ነን አገልጋይ ነን የትኛውም ሃይማኖት ይሁኑ ኮመንት ላይ ገብታችሁ አትሳደቡ። የነሱን ኃጢያት እናንተ እየወሰዳችሁ ነው ያላችሁት። ለምን ይሄ ሆን ብሎ ኮመንት ላይ ሪአክት የሚያደርገው ለምን እንደው እንዲህ አይነት ጽሑፎችን እየጻፈ አንደኛ ለምን ተረሳው አይነት ነገር ነው። ሁለተኛ ደግሞ የሰዎችን እንትን ለመሳብ ነው። ገባችሁ? ግን እናንተ አሁን ኮመንቱን ገብታችሁ እሱ ፔጅ ላይ ገብታችሁ ብታዩ ብዙ የሚሳደቡ ኦርቶዶክሶች ምናምን አሉ ክርስቲያኖች። ለምን ይሆናል? በእርግጥ የሃይማኖት ወይም ደግሞ የእምነት እንትን አስገድዶ ይሆናል የምትሳደበው እዛ ኮመንት ላይ ማለት ነው። ግን አንተ ነህ ኃጢያቱን እየወሰድክበት ያለኸው። ስለዚህ እንዲህ አይነት ብሏል እኮ የብርሃን መልአክ እንኳን መስሎ መምጣት ይችላል ሰይጣን ተብሏል አይደለ? መጽሐፍ ቅዱስ ላይ የምድር ጌታ የምድር ገዢ ብሎታል አይደለ? እንደነዚህ አይነቶቹ ማለት ነው። ገባችሁ? የበግ ለምዳቸውን ለብሰው መተው መንፈሳዊ ነን ብለው ህዝብን የሚያስቱት እነዚህ ናቸው። እንግዲህ አስቡት። እንደዚህ ነው። ለዚህ ነው ይሄንን ነው ምላችሁ ነው። ቀጠለ ደግሞ እንደገና ዘረኛ ስላደረከኝ አመሰግናለሁ እግዚአብሔር ሆይ። እና ከዚህ በላይ ጠባብነት አለ እንዴ? ከዶሮ ቂጥ የጠበበ ጭንቅላት ይዘ ከፍ ያለው ቱፋ ስም ራሱ ቱ አለይክ ነበር ማለት አንተን በአረበኛ እውነት ከፍ ያለው ቱ አለይክ። እንደውም ያባተ ስም መቀየር አለበት። እንደውም አንተን በእውነት እንደዚህ ከነ እንትን ስትጠራ ከፍ ያለው ቱ አለይክ። ቱ አለይክ ማለት በአረበኛ እንግዲህ የሚያውቀው ያውቀዋል። እስ እንደዛ ነው መባል ያለብህ። ዘረኛ ስላደረከኝ እግዚአብሔር ወይ አባራባክ አረባክ እንዴ ፈጣሪ ነው ዘረኛ የሚያደርግህ? ፈጣሪማ ወደሱ ቤት እንድትገባና ከኃጢያት ከበደል ተመልሰህ እንደጠፋው ልጅ የጠፋው ልጅ ታሪክ ከሆነ መጽሐፍ ቅዱስ ላይ እንደዛ ከአባቱ ቤት ንብረቱን ወስዶ ምን ብሎ ሄዶ ዓለምን አይቶ ምን ብሎ ተመልሶ ሲመጣ ግን አባቱ ምንድነው ያለው? የሰባውን ፍሪዳም አረደለት ነው የሚለው። የሰባውን ፍሪዳ እንግዲህ ወንድሙ እዛ ያለ አገል በአገልግሎቱ ቀጥሎ ያለ ማለት ነው። ለምን ኢየሱስ ክርስቶስ ከመቶ ከጠፉት በጎች ይልቅ ለአንዷ ግድ ብሎ ሄዶ ይፈልጋል አይደለ? እንደዛ ነው። ግን እናንተ ማጥፋት ነው ህዝቡን ያዛ ያላችሁት። አየህ፣ ዘረኝነትን አይደለም ያስተማረን፣ ፍቅርን ያስተማረን። አንተ ዘር ብለህ የምጠራው እኔ ኦሮሞ ነኝ እኔ እንዲህ ነኝ ሬቻ ከብር ነበር እቲ ቆሻሻ ዝቤሌ አቦ ሰውን እንደዚህ አጥያት ውስጥ አትክተቱ። እናንተ አገልጋይ የምትባሉ እኔ በክርስቶስ ስለመጣህ ነው፣ እኔ ለሌላ አይደለም። ዘርህ ምን ሆነ እኔ አይመለከተኝም። እኔ የፈለከውን መንቦርጫረቅ ትችላለህ፣ ፍርዱን ከላይ ታገኛለህ። እያንዳንድ ግን ስለ ዘርህ ሊያስተምርህ አይደለም ፈጣሪ አምላክ የመጣው ወይም ደግሞ ፈጣሪ አምላክ መጽሐፍ ቅዱስ ያስቀመጠልን ዘረኛ ሊያደርግህ አይደለም። ይልቁንም አንተ የሰው ዘር ነህ፣ ከአዳምና ሔዋን ነው የተፈጠርከው። ስለዚህ ግድ ብሎት አንተም አንብበህ ያንን ልትረዳ እንጂ የሚገባው ዘረኝነትን ለምን ታስፋፋላችሁ? ደግሞ እኮ የሚያስቀኝ እኮ በየሃይማኖቱ እኔ የትኛውም አገልጋይ ሲያስተምር እውነቴ ነው አሜን እምለዋለሁ፣ አሜንም አልለዋለሁ። አገልጋይ ስለሆነ አሜን ልለው አልችልም። ለምን ፈጣሪ አምላክ አባቴ እንጂ ለእሱ አባት ለእኔ የእንጀራ አባት ሊሆን አይችልም። እምቀበለዋለ ማልቀበለዋለ እንደ ኃጢአት እንደ በደሌ ግን ያንን ነገር አመዛዝኜ እቀበለዋለሁ፣ አለቀ። ከዛ ውጭ ግን አገልጋይ ነውና ወው ላይ ፓስተር ምና አሁን እያያችሁ ነው አደለ? በቄሱም በፓስተሩም በሼኩም በምኑም የሆነ ክብር ዝና የሚፈልጉ እየወጡ ነው አደለ እንዴ? ለምን ይመስላችኋል? የእናንተን እኮ አይተው ነው የእናንተን ታሸረግዳላችሁ። በቃ አገልጋይ ሲሆን አደለም፣ ማክበር ግዴታህ ነው። ታከብራለ። ለምን መጽሐፍ ቅዱስም ሲናገር ጻድቅን እንደ ጻድቅነቱ የሚቀበል የጻድቅን ዋጋ ያገኛልና ይላል።
ጻድቅን እንደ ጻድቅነቱ ቀበለዋለሁ። ከዛው ጭግን ላመልከው ለሰግድለት ምን አይደለም 24 hours አምላኬን ሰማይና ምድርን የፈጠረውን አመልክበታለሁ። ከዛው ጭግን እሱን እንደ መጣቀም ያድርጎ ፈጣሪ እየተጠቀመበት ያለውን ጸጋውን ምንድነው ዳከብርና ሎድ ይችላልው እንጂ ሰው ነው እኮ ስጋ ለባሽ ነው። ነገሲ ስትሳየው ኡይ እንደዚህ ኮ ነበር ብዬ እንደገና ደስት ነው አይሆንም ይሄ አይሆንም አይ አይሆንም። እሺ ቀጣላና ደሞ እንዴ አለ ኦሮሞነቴን የማይወድ ኢየሱስ እኔንም አይወድም። እዩ እንግዲህ ኦሮሞነቴን የማይወድ እግዚአብሔር እኔንም አይወድም ኢየሱስ እኔን አይወድም ምን ማለት ነው? እንዴ አንተ እዚህ ምድር ላይ እኮ አንተ ኦሮሞ ትግሬ ከምባታ እንዳልኳችሁ ጉራጌ ምናምን እንላለን እንጂ በምድር ላይ እንዳለ ያሉ ህዝቦች እንዳለ ፈጣሪ አምላካችን ነው የፈጠራቸው። እነዛ ሁሉ የየራሳቸው እንዴ ዘላንም ይባሉም እኮ አሉ ምድር ላይ እኮ እዛ ጫካ ውስጥ የሚኖሩ ምናምን ምናምን እነሱን እንኳን የሰማዩ አባታችን ያቃቸዋል። አንተ ግን እዚህ ጋር በሀገር ላይ ስላለችው ብሔር ብቻ አድርገ ፈጣሪህንም ፈጣሪያችንንም ይሄ ሰማይና ምድር የፈጠረውን ሰማይ ዙፋኑ ነው ምድር የግሩ መረገጫ የተባለለትን አምላክ ባንተ ብሔር እንዲከበህለት እንዲቀመጥ ለማድረግ እየጣርክ ህዝቡን አሜን ታስብላል። ቲ ቆሻሻ እንደዚህ ብሎ ነገር የለም የለም። እውነቴን ልንገር ከፍ ያለው ቱ አለክ ሰምተኸኛል። እንደዛ ብሎ ነገር የለም ሰማይና ምድር ነው የፈጠረኝ እኮ ተሻልኩኝ ከናንተ እውነት እኔ ኃጢአተኛ ነኝ የምለው እኮ ተሻልኩኝ። ስለዚህ እረፉ። ለኦሮሞ አይደለም ክርስቶስ የሞተው ወይ ለአማራ ወይ ለፈረንጆች ለአረቦች ለምናምን ለዓለም ህዝብ እንዳለ ሞተ ብለን ነው አይደለም እናምነው። እና ታዲያ አንተ የምን ዘረኝነትን ብለሃል እኮ ዘረኛ ስላደረከኝ አመሰግናለሁ። እባካችሁ ይሄ ከፍ ያለው ቱ አለይክን አትከተሉት ገደል ነው የምትገቡት። ይሄንን ነገር ከግምት ውስጥ አስገቡልኝ። ሌላ ምን አለ? ያከብር ነበር የሚለው ይሄንን ነበር በሚል ያዙ ያልኩት ይሄንን ነበር ብሎ ይሄንን ስላለች ይሄንን ስላላለች ሲኦል አትገባም። ኢየሱስ በመድር ላይ ቢኖር ኖሮ ሬቻን ያከብር ነበር። ኦ ማይ ጋድ ይሄንን ባልፎ ይሻለኛል። ለማንኛውም ይሄን ብለናል። ብዙም መሄድ አልፈልግም ከዚህ በላይ 16 ደቂቃ ምናምን ሞልቶታል። ለማንኛውም እናንተ አይናችሁን ገለጥ አድርጉ። አገልጋይ ይሁን ዘማሪ ይሁን ምን ይሁን ሰው ነው። እንደ ሰውነቱ ሚዛን ውስጥ ምንድነው ሁሉን ፈትን መልካሙን ያዙ አይደል የሚለው መልካሙን መያዝ የናንተ ፋንታ ነው ብዬ ነው ይሄንን ነው ማስበው። በጣም ታገስኩት። በጣም ግቡና አዩና እስኪ እኔ ያወራሁትን ቪዲዮ ከዛ በኋላ ጥፋተኛም ከሆንኩ በፍቅር አርሙኝ ትክክልም ከሆንኩኝ ደግሞ የምትከተሉት ካላችሁ እባካችሁ ከዚህ ነገር ራሳችሁን አውጡ። ይሄንን ነው ማለት። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ አከብራችኋለሁ። በስደትም ባገር ውስጥም ያላችሁ Bye-bye.